አሁንም ግራመርበች ሞሳላ አሁንም ኑኔዝ ዳርዊን ኑኔዝ ትሬንት ዲያዝ መታ ዲያዝ ኑኔዝ ፒቸር ፎኖሮ ዲያዝ ራሱ ሊጠቀልል የፈለገ ይመስላል። ኦፍሳይድ ይመስላል። ዳርዊን ኑኔዝ አሁንም ከጨዋታዎች ነው። ኦፍና ኑኔዝ መለየት አልቻሉም። የርገን ክሎፕ በዛሬ እንቅስቃሴ ደስተኛ አይደለም። በዛሬ እንቅስቃሴ የርገን ክሎፕ ሮጦ የገቡት የርገን ክሎፕ ምን የጨዋታ ታክቲክን በሁለተኛው አጋማሽ ያሳዩናል የሚጠበቅ ነው። በነገራችን ላይ ክሪስታል ፓላስ በገዛው ሜዳ ተከላክሎ የተጫወተ ምን የተጫወተ እንቅስቃሴ ነው ማለት ይቻላል። ይሄ ትንሽ ራስን ዝቅ አድርጎ የመግባት ወይስ እንደ ጨዋታ ስትራቴጂ መከላከል ራሱ አንድ ጥበብ ነው። ነገር ግን የክሪስታል ፓላስ አጫዋት ይሄን አይመስልም። በክሪስታል ጥፋት ተሰርቷል። ካንሳት ጥፋት የሰራ ይመስላል። ሽሉፕ ላይ ጥፋት ተሰርቷል። ሐሳብ አስተያየት ጥያቄ እንዲሁም የጨዋታው ግምት ይጻፍ ይደወል። ከኛ ጋር አብራችሁን ቆይታ ስለምታደርጉ እጅግ እናመሰግናለን። በሁለተኛው አጋማሽ ምን የጨዋታ ሁነት ይኖረዋል? ማን አሸንፎ ይወጣል? የርገን ክሎፕ ወይስ ሮይ ሃርሰን እንጋፋው አሰልጣኝ? ማን ጨዋታውን ድል ሊያደርግ ይችላል? የሚጠበቅ ነው እንደማገኝ። በመጀመሪያው 45 በሁለቱም ቡድኖች የተሻለ የግብ ሙከራ ያልተመለከትንበት ነበር። በኳስ ቁጥጥር ረገድ ግን ሊቨርፑል የተሻለው ነበር። 77% የኳስ ቁጥጥር የበላይነት ነበረው። እንዲሁም ክሪስታል ፓላስ 23% ብቻ ነው የኳስ ቁጥጥር የነበራቸው። ከዛ ባለፈ ሙከራዎችን በማድረግ ደረጃ 6 ሙከራ ክሪስታል ፓላስ 2 ሙከራ ታርጌቲንግ ሁለቱ ቡድኖች ስንመለከት ክሪስታል ፓላስ 1 በሙከራ ማድረግ ችሏል። ሊቨርፑል 3 ኦፍሳይድ ስንመለከት ክሪስታል ፓላሶች ምንም ኦፍሳይድ አልገቡም። ሊቨርፑሎች ግን በመጀመሪያው 45 4 ኦፍሳይድ ገብቷል። ጥፋት ለመስራት ሊቨርፑሎች ከፍ ብሏል። 8 ጥፋቶችን ሰርቷል። ፓላስ 7 ጥፋት ሰርቷል። በትዕይንተ መስኮት ማንቸስተር ዩናይትድ ከበርንማውዝ የሚያደርጉት ጨዋታ ኤሪክ ቴን ሃግ የህዳር ወር ምርጡ አሰልጣኝ በትዕይንተ መስኮታችን እየተመለከትናቸው እንገኛለን። ኤሪክ ቴን ሃግ ተመርጧል። ማግዌር አሌክሳንደር ጋርናቾ ድንቅ ጎል። ይህ በቀይ ሰይጣኖቹ በማንቸስተር ዩናይትድ መንደር የሆነ ነገር ነው። ዛሬም ጨዋታቸውን ለማድረግ እየገቡ ነው እንደማለት ኦልድ ትራፎርድ ደርሰዋል የማንቸስተር ዩናይትድ ተጫዋቾች። ሆኖም ግን አሰልጣኝ ኤሪክ ቴን ሃግ የህዳር ወር ምርጥ አሰልጣኝ ከተባሉ በኋላ የሰጡት አንድ አስተያየት አለ። የህዳር ወር ምርጥ አሰልጣኝ ሳይሆን እንዲሁም ደግሞ የተሻለውን ቡድን ምርጡ ቡድን መስራት ይፈልጋሉ የሚል ሀሳብ አንጸባርቀዋል። አሳምነው ያሸነፉት ጨዋታ በዚህ ውድድር ዘመን ምናልባትም ቸልሲ ጨዋታ እንጂ በነዛ ባሸነፏቸው ከዛ በነበሩ 8 ጨዋታዎች ግን አሰልጣኝ ኤሪክ ቴን ሃግና ቡድናቸው ምንም እንኳን ጨዋታ ያሸነፉ አሳምነው ያሸነፉትን ጨዋታ ሳንመለከት ነበር 8ቱን ጨዋታ ያሸነፉት። በ6ቱ ሽንፈት እንዳስተናገዱ እናስታውሳለን። ቸልሲን ሲያሸንፉ በውድድር ዓመቱ 9ኛ የፕሪሚየር ሊግ ድላቸው ነው። ሆኖም ግን በዛ ጨዋታ የተሻለው ቡድን ሆኖ ነበር ያመሸው ማንቸስተር ዩናይትድ። ብሩኖ ፈርናንዴዝ ከቅጣት ከመሳት ውጪ በጣም የተሻሉ Alexander-Arnold again looking to pick the passes like some quarterback in NFL. ጎሜዝ ተነጠቀ። አደገኛ ቦታ ላይ ክሪስታል ፓላሶች ክሪስታል ፓላስ በመልሶ ማጥቃት ክሪስታል ትሬንት አሌክሳንደር አርኖልድ አወጣው። ትሬንት በቀኝ መስመር ላይ ክሪስታል ፓላሶች ሊቨርፑሎች ላይ ጎል ለማስቆጠር ተቃርቦ ነበረ። ትሬንት አሌክሳንደር አርኖልድ ኳንሳ 2-1 ነው። ሁለት የፓላስ ተጫዋቾች ለማጥቃት ኳስ ይዘው እንዲሁም ኳንሳ እንደሚያልፉት እርግጥ ይመስል ነበረ። ትሬንት አሌክሳንደር አርኖልድ ጎል እንዳትገባ ማድረግ ችሏል። ከባድ ኳስ ነበረ።
Knocked away by Alexander-Arnold and Joel Ward to get it back. Crystal Palace in 14th place in the table at the start of play. Liverpool in second. Hughes towards that near post, bouncing around dangerously. Mateta goes down. The fans wanted a penalty. No appeals from a single Palace player. A couple of substitutes going to be made shortly by Liverpool. More about that in a moment. We think that Kwanzaa's going to come off and Gravenberch as well. Kanate, one of those coming on. ጆንሰን ተሳስተው ነበረ የዩናይትድ ተጫዋቾች ገብተዋል በርነማውስ ከማንቸስተር ዩናይትድ ተከታታይ ለሁለተኛ ጊዜ በፕሪሚየር ሊጉ ያሸንፋሉ የሚለው የሚጠበቅ ይሆናል በዛሬው ዕለት ከሚጠበቁ ጨዋታዎች መካከል አስቶን ቪላ ከአርሰናል ኡናይ ኤመሪ ከሚካኤል አርቴታ ይህ የሳምንቱ ግዙፍ ጨዋታ ነው ይህ ጨዋታ እስኪደረግ ድረስ ሊቨርፑሎች ጨዋታውን አሸንፈው መሪ ሆናል የሚለው የሚጠበቅ ይሆናል ሁለተኛው አጋማሽ ከጀመረ 10 ደቂቃዎችን ተሻግረናል ክሪስታል ፓላሶች በራቸውን ዘግተው የሊቨርፑልን የማጥቃት ኃይልን እየገቱ ይገኛሉ ሊቨርፑሎች እስካሁን ግብ ማስቆጠር አልቻሉም እስካሁን ግብ የምንለው ተከላካዮችን ሰብሮ ያለፉበትን ሂደት በሞሳላ የሚመራው 200ኛውን ግብ ለማግኘት በሚጥረው ሞሳላ ኳንሳ አሊሰን ጋር የተጫወተ ነው የሚገኘው ኳንሳ እጅግ የሚደንቅ የጨዋታ እንቅስቃሴ ነው በዛሬው ዕለት ያስመለከተን የሚገኘው ኳንሳ ፔናልቲ ፍጹም ቅጣት ምት እየጠየቁ ነው ክሪስታል ፓላሶች ቫርቼክ የቆየ ይመስላል ሊቨርፑል አደጋ ውስጥ እንዳይገባ ያሰጋል ሊቨርፑል አደጋ ውስጥ እንዳይገባ ምንድነው የተፈጠረው የሚለውን ንክኪ ያለ ይመስላል ሊቨርፑል ከክሪስታል ፓላስ ፔናልቲ ፍጹም ቅጣት ምት ክሪስታል ፓላስ ቀደም ተሻራ አሁን ተሰጠ ክሪስታል ፓላሶች ሊቨርፑሎች መሪ የሚሆኑበት እድልን እያጡ ይገኛሉ አቤቶታ ከስንት ደቂቃ በኋላ ነው ፍጹም ቅጣት ምት የተሰጠው You got to say that's extraordinary. It is extraordinary. It's not something you see very often. I mean, it does look, when you look back at it, a foul from Kwanzaa on Mateta, who gets there first. And it's he who's picked up the ball. I told it was 1 minute 45 seconds, the gap. It seemed longer, didn't it? So there's a discussion going on here. Limetano. But this is the age we live in. They looked and looked and looked at that. They obviously weren't totally certain if it took them that long, but they think that the referee missed that challenge by Kwanzaa and Mateta. Konate ተቀይሮ ገብቷል ጋቦኒያ ኮናቴ penalties waiting to be taken. ማቴታ ተቀይሮ መግባት የቻለ ጃክ ፊሊፖ ማቴታ hasn't scored in the Premier League in 12 attempts this season. ማቴታ ክሪስታል ፓላስ በፍጹም ቅጣት ምት የመጀመሪያውን ግብ አስቆጠሩ ክሪስታል ፓላስ ሴልኸርስት ፓርክ በደጋፊዎች ደስታ ልብልቅልቅ ብለዋል ሊቨርፑሎች የእንግሊዝ ፕሪሚየር ሊግን አርሰናል ከአስቶን ቪላ የሚያደርገው ጨዋታ የጨዋታው ውጤት እስኪታወቅ ድረስ የሚመሩበትን ዕድል አደጋ ውስጥ ወድቋል አሊሰን ቤከር ቀድሞ ወጣ ማቴታ
የመታው ኳስ ቀላል ነው። ነገር ግን ክሪስታል ፓላሶች ግብ አስቆጠሩ። በቀሪ ደቂቃዎች ቀዮቹ ሊቨርፑሎች ጨዋታውን ቀልብሰው አሸንፈው ይወጡ ይሆን ወይ? የሚጠበቅ ይሆናል። ሴልኸርስት ፓርክ ክሪስታል ፓላስ 1 ቀዮቹ ሊቨርፑል 0 ጨዋታው ቀጥሏል። After falling behind, they've rescued 9 points from this sort of situation. They are the comeback kings, really, in the league. Well, they need a comeback here now. Alexander-Arnold, it's a wicked low, and Nunez couldn't quite reach it. Only needed a toe poke. What a ball. How good's this? Right in the space. Inviting Darwin Nunez to attack it. አዎ የነገርናችሁ ሰው ጨዋታው ላይ እየተመለከትነው ባለው የጨዋታ ተሳትፎ can't quite stretch and get there. Some noise in the Holmesdale end. ሴልኸርስት ፓርክ ምን አይነት የደስታ ፌሽታ ነው ለደጋፊዎቹ። Yeah, well, it says it, doesn't it? Holmesdale fanatics, that is what they are. And they're having a party at the moment. Remember, this team haven't won at home in the Premier League for 3 months, more than 3 months. Their only home win over Wolves. Ayu's yellow card will mean he misses Crystal Palace's next game, which is at Manchester City next Saturday. Will they bring that attitude to that game as well? I think they probably will. It's Gomez. Richards doing the defending. He's done a good job of filling holes, hasn't he? He's just playing in front of the back four on his own. He's got himself in some really good positions. His Hughes is definitely being fouled in midfield by Gakpo, who's come on while you were watching all the replays of the penalty incident, and Canate, as we were telling you, in defence instead of Kwanzaa. One of his last acts was to give away the spot kick with the stray kick to the calf of Mateta, who put away the penalty. Super sub. Up by Trent Alexander-Arnold. Just to remind ourselves of the big picture again, Liverpool with the chance here, if they win this game, to go top of the table for the time being. ማቴታ ባስቆጠራት የፍጹም ቅጣት ምት ክሪስታል ፓላሶች ጨዋታውን 1-0 በሆነ ውጤት እየመሩ ይገኛሉ። ሽሉፕ ጥሩ ኳስ አግኝተው ነበረ፣ ሊጠቀምባት አልቻለም። ክሪስታል ፓላሶች ጨዋታውን 1-0 በሆነ ውጤት እየመሩ ይገኛሉ። ቀዮቹ በፉልሃም ላይ ያሳዩንን የጨዋታ መቀለበስ እንቅስቃሴን በዛሬው በክሪስታል ፓላስ ላይ ይደግማል። ሆዴ ጋፖ ጎሜስ ኑኔዝ 1-2 የተጫወቱ ጥረት ያደረጉ ይገኛሉ። ጆርዳናዮ አደገኛ ኳስ ኮናቴ አጠገቡ ይገኛል፣ ለመድረስ ጥረት ያደረገ ይገኛል። ጆርዳናዮ እጅግ ቫር ግን በጣም የዘገየበትን እንቅስቃሴን የተመለከትነው በዛሬው ላይ ሁለቱም የፍጹም ቅጣት ምት የውሳኔ እንቅስቃሴዎች He's a knowing, crafty, experienced Ghanaian international. Is Jordan Ayew, of course, brother of Andre Ayew, who spent time in the Premier League as well. Used to take it. Lerma climbed high, didn't quite get to the ball. Now Soberslai leading the break. ተመቶ ነበር በሙኒክ ሶቦስ ላይ ኑኔዝ ሞሳላ ለለት
ሞሳላ አለለት ሳላ ዛሬ ጂግ Not a great ball from Lalto. It wasn't a great ball Mosala. actually from Soboslai either. Slightly behind him, just meant he had to check his run. Wanted it in the space ahead of him. And that gave the Palace defenders a little more time. It's a loose-looking ball from Gomez, but Tsimikas can rescue it. Look at that. Palace have had more touches in the opposition box, even though Liverpool have dominated the possession. Tells a bit of a story, doesn't it, that? Mateta, Jordan Ayu ሊቨርፑሎች አሁንም ጎል እንዳይቆጠርባቸው ያሰጋል። ክሪስታል ፓላሶች ችሉፕ በቀላሉ ኳሶን ቢጫ ካርድ ጨዋታው አሁንም ቀጥሏል። ጀፐርሰን ያማ ቢጫ ካርድ ተመልክቷል። ሊቨርፑሎች ሳት በተቃራኒ የደባቸው ነው የሚገኘው። ጆ ጎሜዝ ቫንዳይክ ለጋፖይ 65 ደቂቃ ላይ ደርሰናል። 25 ደቂቃ ጨዋታው ይቀራል። ሊቨርፑሎች ወደ አቻነት ሲመጣሉ ሊቨርፑሎች የክሪስታል ፓላስን የተከላካይ ስፍራ ሰብረው ገብተው ሁለት ግቦችን ከዛ በላይ አስቆጥሮ ያሸንፋል። ሌዊስ ዲያስ ተጠልፎ ነበር፣ ቀጥል ብለዋል። የመልስ ውርወራ ሊቨርፑሎች ክሪስታል ፓላስ ነው ብለዋል። አንዴ ማሌን ዮርክሻየር ተወላጅ ጀፐርሰን ሌማ ጉዳት ላይ ሄለርሆርሰን ትልቅ ራስ ምታት ነው። በርካታ ተጫዋቾች ተጎድቶባቸዋል። Who will try everything to try to rescue this and maybe even turn it around completely. Look at the way they came back recently against Fulham at home. 3-2 down, scored in what I think it was the 87th, 89th minutes to win it. He's smiling, but he was perplexed, wasn't he, when that penalty was given? He was totally unsure why the whistle had gone. No problems with the penalty decision for you, Matt. Well, Mateta got there first, and it was a kick on his calf by Kwanzaa. It probably was a penalty. It took a while to make the decision, not because it looked to foul, it's because they were checking the offside. That's what took so long to decide whether he was actually onside or not in the build-up. So there's going to be a Palace change here. Looks like Lerma might have to come off. He has been very, very influential for them today. Be a contender for one of the players of the match. And looks like Michael Olise only left out of the starting lineup today because he had a long-term injury and only recently came back, and it was thought it was a bit too much for him to play 3 games in 1 week. So he'll come on to offer a different sort of threat, not the same kind of player at all as Lerma, is a real box-to-box. ዓለም አቀፉ የአትሌቲክስ ፌዴሬሽን ለተሰንበት ግደን የስፖርታዊ ጨዋነት አሸናፊ መሆኗን ይፋ አድርጓል። በጨዋነት በጥሩ ስነ ምግባር መሸለም ይህ ያኮራል፣ ትልቅ ድል ነው። ለተሰንበት ግደ ይህንን ማድረግ ችላለች። በተለይ ሲፋን ሐሰንን ያጽናናችበት መንገድ፣ የተንከባከበችበት መንገድ፣ ኢትዮጵያዊ ጨዋነትን ያሳየችበት መንገድ በብዙ ስፖርት አፍቃሪያን ዘንድ አድናቆትን አስገኝሎታል። ይሄም ለዓለም አቀፉ ለ2023
ለስፖርታዊ ጨዋነት ለተሰንበት ግደ አሸናፊ እንድትሆን አስችሏታል። እጅግ የሚያስደስት እጅግ የሚያኮራ ዕለት ነው ዛሬ በዕለተ ሰንበት። Against Simicas, trying to establish some supply lines to Liverpool's front three. The supply lines have been cut pretty often by Crystal Palace today. በጣም ልብን የሚያሞቅ ነው። በኩራት አትሌቶቻችን ኢትዮጵያን ወርቅ ከማልበስም ባሻገር ጨዋ መሆናችንን ያስመሰከሩበት በዕለተ ሰንበት ግደ ዓለም አቀፉ አትሌቲክስ ፌዴሬሽን አሸናፊ አድርጎ ሸልሟታል። ይጻፍ በዕለተ ሰንበት ውጤት እንዲሁም ሊቨርፑል ከክሪስታል ፓላስ የጨዋታው ውጤት በማየት መንገድ ይጠናቀቃል። ማን ሊያሸንፍ ይችላል? ይጻፍ። ለምትሰጡን ሀሳብ አስተያየት እጅግ እናመሰግናለን። ለምትሰጡን ሀሳብ አስተያየት እጅግ እናመሰግናለን። ሊቨርፑሎች አራተኛውን የማዕዘን ምት ሊመቱ ነው። ያብስረ ሊቨርፑል 2-1 አሸንፏል ብለዋል። የማዕዘን ምት ሊቨርፑሎች የማዕዘን ምቱን መተውት ነበረ። እጅግ የሚደንቅ የጨዋታ እንቅስቃሴ ቫንዳይክ ነው ቴስታውን መምታት የቻለው ማውጣት የቻለው ግብ ማግኘት አልቻሉም ቀያዮቹ ሊቨርፑሎች። ቫንዳይክ ክሪስታል ፓላሶች ምን ዝግ ነው የዘጉት በራቸው። Liverpool's hopes famously in 2014, that 3-3 draw here when Palace scored 3 times in the last 11 minutes, which effectively ended Liverpool's title charge that season. You want to go back further, the 4-3 FA Cup semi-final back in 1990. I think Alan Pardew scored, didn't he, that day? Went to go on to be a manager of some repute in this division. Klein couldn't quite latch onto that. Beautiful touch by Alexander-Arnold. It's Cody Gakpo. ጨዋታው ቀጥሏል። ክሪስታል ፓላስ 1 ሊቨርፑል 0 ነው። ጨዋታው የቀጠለ ነው። ሰዓት ከሊቨርፑል በተቃራኒው ቆማለች። ሪቻርድ ቢጫ ካርድ ተመልክቷል። ይህ ውጤት አርሰናልን አስቶን ቪላን የሚያስፈነድቅ ነው የሚመስለው በዚህ የሚጠናቀቅ ከሆነ። ምክንያቱም መድፈኞቹ የእንግሊዝ ፕሪሚየር ሊግን በ36 ነጥብ አንደኛ ሆነው እየመሩ ይገኛሉ። ጨዋታው አሁንም በክሪስታል ፓላስ መሪነት ጨዋታው ቀጥሏል። አርሰናሎች ካምናው ስተት አርመው ዋንጫውን ያነሱት ነው የሚለው የሚጠበቅ ይሆናል። ይጻፍ ይገመት። ክሪስታል ፓላስ ከሊቨርፑል 1-0 በሆነ ውጤት ክሪስታል ፓላስ እየመሩ ይገኛሉ። የጨዋታ ውጤት ለውጥ የለም። ኦሌሴ ኳስ ወጥቶበታል። ቫንዳይክ ኳሷን ወርውሮታል። ቨርጅል ቫንዳይክ ካርድ የሚያሳይ ይመስል ነበር። አንድሬ ማለት ውሳኔያቸው ትንሽ ይወላውላሉ የሚሉ ሀሳቦች ስካይ ስፖርት፣ ቢቲ ስፖርት ዳኝነት ሙያ ላይ ያሉ ሙያተኞች እየገለጹ ይገኛሉ። 71ኛው ደቂቃ ላይ ደርሰናል። የኤሪክ ቴን ሃግ ቡድን በዛሬው ጨዋታ የሚያሸንፍ ከሆነ ነጥቡን ከፍ የሚያደርግበት ኤሪክ ቴን ሃግ አንድሬ ኦናና ግብ ጠባቂ Alexander-Arnold
Scorer of that big goal at Manchester City. Late one, late equaliser, having to leave gaps behind Liverpool. And Olise here can maybe take advantage. Mateta's in a Olise ተነጠቀ ረጅም ሰዓት ወሰደ Olise ክሪስታል ፓላስ ሰላለፉን እየገለጽን ነው የምንገኘው ወዳጆቻችን የማንቸስተር ዩናይትድ እና የበርነማውዝ ቀጣይ የሚደረገውን ጨዋታ Two more Liverpool changes coming up. Nunez is coming off. Curtis Jones is on, and Harvey Elliott is on. And Dominic Szoboszlai has been replaced as well in those latest Liverpool changes as they look to find a more threatening formula. ለርገን ክሎፕ ቡድን ምን አዲስ የጨዋታ ለውጥ ድልን ጎልን ይዘው ይመጣሉ የሚለው በቅያሬያቸው በቀሪ ደቂቃዎች በትዕይንተ መስኮታችን ተከታትለን የምናቀርብላችሁ ይሆናል 73 ደቂቃ ደርሷል በቀሪ ደቂቃዎች በሊቨርፑል አያያዝ ግቦች ሊኖሩ ይችላል They await the return of Eze, such a big player. He's got ankle ligament problems. Richards winning the header. Here's Harvey Elliott's first involvement. Get the free kick. Oh dear. It's a second. Jordan Ayew. And suddenly here. Jordan Ayew. Bicha card. Hulet. Schlupp is arguing his case. Jordan Ayew. It's been terrific today. ትንሽ መረጋጋት ሲጎደለው ስራ የሰራ ይመስላል እየመሩ እጅግ ቀላል ስህተት ጆርዳን አየው ቀላል የሚባሉ ስህተቶች በእግር ኳስ ዋጋ ያስከፍላሉ ሊቨርፑሎች የቁጥር ብልጫቸውን ተጠቅመው በቀሪ ደቂቃዎች ጎል በክሪስታል ፓላስ ላይ ያስቆጥሩ ነው የሚለው ጆርዳን አየው ቀይሮ የሚወጣ ነው የሚመስለው በነገራችን ላይ ቀይ ካርድ አይቶ የሚወጣ አይመስልም Stop that Liverpool counter attack. Harvey Elliott only been on the pitch a matter of minutes and great first touch, took him into the space and we tried to stop that counter and it's a yellow card unfortunately. Does that change things? Let's see. It gives them less of an outlet. Crystal Palace, Mateta now dropping deeper into midfield as well. Jordan Ayew done a brilliant job of getting Crystal Palace up the pitch. Joe Gomez በቀይ መስመር ላይ ጆ ጎሜዝ አሻማ ዳኳ ሻምቶ ነበረ ሮዲ ጎት ሳላ መሐመድ ሳላ ኢጂፕሽን ኪንግ ሁለት መቶኛውን ጎል አስቆጠረ መሐመድ ሳላ ወደ አቻነት ሊቨርፑሎችን መመለስ ችሏል ሞ ሳላ የአባይን ውሃ ጠጥቶ ያደገው ሳላ ሁለት ሞተር ጆ ጎሜዝ ለጋፖይ ሴንተር አደረገውን ኳስ ዲፍሌክሽንም አለው ሞ ሳላ እጅግ የሚደንቅ የጨዋታ እንቅስቃሴ ጆርዳን አየው ማይክል ኦዌን አምስተኛው ተጫዋች ሆነ ኤንራሽ ሮቢ ፎለር ኤንራሽ ሮጀን ሐሰን ቤቢ ቪርለን በዚህ ትውልድ የሚታወቁ ተጫዋቾች አይደሉም ኤንራሽ የሚታወቅ ተጫዋች ነው ሞ ሳላ ሮይ ሆድሰን ቢጫ ካርድ የተጫዋች ቁጥር ብልጫ አለ ክሪስታል ፓላሶች መረጋጋት ይኖርባቸዋል በቀሪ ደቂቃዎች
ትልቅ ዋጋ Liverpool, are they going to prove that they're በጣም the master comeback kids once again? Harvey ኤሌት new spring in the ኤሌት ምን ላይ There አመት is ውስጥ now ኤሌት Liverpool. Lots of ፍጹም ways ቅጣት it's ምት flying አካባቢ forward. ደርሶ ነበረ Really, by Konate, was never ኮናቴ getting away with that. ምንድን ነው ያደረገው Just need to keep Crystal ኮናቴ Palace penned in, ማጥቃቱን going ለማገዝ back towards his own goal. No need to የሄደበት make a መንገድ challenge. 20 ሜትር ርቀት ነው የሄደው We're in for ዶሚኒክ ሶቦስ ላይ 12 minutes ተበሳጭቷል plus added time for Crystal Palace. እንደው እሱ ላይ አይደለም መበሳጨት ያለባቸው የሚሉ ሀሳቦች ይደረሱን እንደሚገኙት Liverpool ክሪስታል ፓላስ ከሊቨርፑል seeking now 76ኛው final goal ደቂቃ that will ላይ turn them to the ጆርዳን top of the table. ሃዮ 76ኛው ደቂቃ ተሻግረን አሁን Mo Salah's name rings out from below ወደ where we 77 stood in የተጠጋን እንገኛለን What a player he's been for Liverpool. 12 ቀሪ ደቂቃዎች 78 ደረስን Yes, his 150th Premier League goal as well. ምን መፍጠር ይቻላል በ12 ደቂቃ Here he is again. ጎል ደግሞ ይሁን በ12 His own ደቂቃዎች chant from the fans. Gomez is a difficult Gomez! one for Sam Johnston. ጎሜዝ Cleared it ከባድ ጊዜ properly. He ለክሪስታል wasn't bold, ፓላስ sadly for him, really, in ኮናቴ the failure to clear the ትሬንት ball. አሌክሳንደር አርኖልድ ኮናቴ ኃይል የተቀላቀለበት ጨዋታ ይመስል ነበረ 79 ደቂቃ ከ10 ሰከንድ 150 Premier League goals in አንድ ለአንድ ጨዋታው እየቀጠለ ይገኛል 247 matches. አንድ ተጫዋች ክሪስታል ፓላሶች ጎሎባቸዋል ጆርዳን አየው Aguero, Harry Kane, and Thierry ካርድ Henry. የተመለከተበት Just have a look at ክሪስታል the ፓላስ earlier yellow card. It was a soft one, wasn't it? Just trying to stop ትንሽ Liverpool ስህተት ነው taking a quick ቸልተኝነት ነው kick የሚመስለው and then bringing Harvey Elliott down on the counter. He can't have any complaints. He knew. And he's gone. Roy Hodgson got a yellow card amid the commotion that followed all of that. Konate again now for Liverpool. Whole feel, whole dynamic of this game has changed. That's a spring in the step. The Liverpool players now, they've upped it. Gomez. It's opening up here. Gakpo. ሆዲ ጋፖይ ቀደም ሲል በመጀመሪያው አጋማሽ ጋፖይ ከተቀየረ የጨዋታው ውጤት ሊቀየር ይችላል ብለናችሁ ነበረ ኮናቴ ላይ ጥፋት የተሰራ ይመስላል የኛን ያባይን ውሃ ጠጥቶ ያደገው ተጫዋች የኛን ያባይን ውሃ ጠጥቶ ያደገው ተጫዋች ሞሳላ ያቻነቷን ግብ ማስቆጠር ችሏል ይገመት ይጻፍ በቀሪ ደቂቃዎች ማን ግብ አስቆጥሮ ጨዋታውን ድል አድርጎ ሊወጣ ይችላል የሚጠበቅ ነው ሊቨርፑሎች የቁጥር አብላጫ ወስደው አሁን በቀሪ ደቂቃዎች የክሎፕ ቡድን በርካታ ግቦች ያሸንፋል ተብሎ የተገመተ ጨዋታ ነው ሽሎፕ ክሪስታል ፓላስ ቫንዳይክ ኳሷን ነጥቋታል ኳስ ወደ ውጭ ወጥቷል ኤሌት የመልስ ተወርውሮ ኤሌት የአካዳሚ ውጤቶች ናቸው ጆንስ ኤሌት Arsenal left it late in midweek to beat Luton. ኤሌት Diaz, Mosala, ሳላ የማዕዘን ምት ሊቨርፑሎች ማግኘት ችለዋል ጆንሰን እና ኤሌት ሊቨርፑሎች የማዕዘን ምት ለመምታት በዝግጅት ላይ ይገኛሉ የሊቨርፑል ደጋፊዎች ዝማሪያቸውን ያሰሙ ይገኛል የሊቨርፑል ደጋፊዎች ዝማሪያቸው ከፍ ብሎ የተደመጠ ይገኛል በሴልኸርስት ፓርክ ክሪስታል ፓላሶች ድጋሜ ኳሱ ወጣ
ትሬንት አሌክሳንደር-አርኖልድ ትሬንት መሪነቱን ለመያዝ ወደፊት ኳሷን ለመልቀቅ ጥረት ያደረገ ይገኛል ኤሌት ትሬንት በቀጥታ የሚመታ ይመስል ነበረ ማቴታ አስጥሎታል ኦሊሴ ማቴታ ጨዋታው አሁን ሊቨርፑሎች ግብ ለማግኘት ክሪስታል ፓላሶች እንዳይቆጠርባቸው ሁለቱም ቡድኖች እየተፋለሙ ይገኛሉ ተቀይሮ እየወጣ Schlupp off and Ahamada on midfield, and Sam Johnston, the goalkeeper, is the latest Palace problem. He's down needing a bit of treatment. I think he just said I've got to go off. I think he said my calf's gone. Johnston ተጎድቶ ወድቋል My lip reading's correct. Well, you're better than me with the lip reading. Sam Johnston ሕክምና የተደረገለት ይገኛል ሮይሆርሰን Battle on, really, don't they? ራስ ምታት ነው የክሪስታል ፓላስ የጉዳት ሊስት ቼክ ዶኩሪ በተረከስ ጉዳት ኤዜ ናታን ፈርጉሰን ዴኒ ኤንደርሰን ሮም ሆንዲንግ ሚሼል goalkeeping coach of ግብ Crystal Palace. ጠባቂው ተጎድቷል ላዛውንቶ ሮይሆርሰን He's a Norwich City fan. I hate to mention. ምቾት የሚሰጣቸው አይመስልም 5 ደቂቃ What's he doing here? ቀርቷል You won't be going to any more of his shows, will you? He should be watching ጨዋታውን ለማቀዝቀዝ Preston today. ይሁን ወይስ አመመኝ Yeah, we're ይህ up ለክሪስታል ፓላስ anyway amid the late drama ትልቅ in እድል this ነው game. ምክንያቱም ጨዋታው ከመጀመሩ በፊት ሊቨርፑሎች በሰፊ ጎል ያሸንፋሉ ተብለው ነበረ In all the ግምቶች time that he might need. የተሰጣቸው ሜዳው ላይ ግን እየተመለከትን ያለው ይህ አይደለም 1-1 በሆነ ውጤት ጨዋታው ቀጥሏል Sounds a bit of an argument. Jordan Ayew. The penalty. It was Mateta that got the job ጆርዳን again. አየው በቀይ Set ባይወጣ Palace in the wrong way. It set Crystal Palace on their way, but አቻ አይሆኑም ነበር የሚሉ ሐሳቦች በስፋት የተንጸባረቁ ነው has got Liverpool level. ይጻፍ ይገመት ክሪስታል ፓላስ ከሊቨርፑል Still his goal. It won't be the ብሩክ cleanest of his 5 ኪሎ 200 Liverpool goals, but he won't care. ሊቨርፑል አንድ አስቆጥሮ ለላንድ ያሸንፋል ብለዋል ገምቱ ይሳካለት ወይ Gordon Hodgson and Billy ረምሲል አፍስራም ለላንድ ሊቨርፑል ያሸንፋል ብለናል ከቤተል 60s for Liverpool. So Crystal Palace are going to have to make the change here. ጨዋታው ተቀጣጥሏል አሁን በዚህ ሰዓት ክሪስታል ፓላስ ከሊቨርፑል ይህ ለአርሰናልና ለአስቶን ቪላ ትልቅ እድል ነው በተለይ ለመድፈኞቹ የዛሬውን ጨዋታ አስቶን ቪላን ድል የሚያደርጉ ከሆነ ከሊቨርፑል ጋር ያላቸውን ነጥብ ልዩነት ያሰፋሉ 36-34 ዛሬውን የጨዋታ ውጤት ሳይጨምር እየቀየሩ ነው አሞት ነው ማለት ነው አሞት ነው ማለት ነው ጨዋታውን ለማቀዝቀዝ አይደለም ጉዳት አስተናግደዋል ክሪስታል ፓላሶች በርካታ ተጫዋቾች ናቸው በጣም ሆስፒታላቸው የሚጠብ ነው ይመስላል the fates are against them. 1-0 up, doing very well in the game, then the red card, then the Salah goal, then the goalkeeper having to go off. Yeah, nearly 4 minutes that injury as well, so it's going to be plenty of time added on. Elliot Really always is, isn't it? Elliot cross on Gomez ወደፊት ሄደ አታሎ ገመዛ ገባ ጎሜዝ ኤሌት ሶስት ወጣች 3 ደቂቃ ቀርቷል መደበኛው ሰዓት ሊጠናቀቅ 3 ደቂቃ ቀርቷል ምናልባት 6 ደቂቃ ሊጨመር ይችላል ይህ የኛ ግምት ነው ግብ ጠባቂው ተፍቶት ነበረ
እለት አግኝቶት ሳይጠቀምበት ቀርቷል። ትልቅ እድል ነው። ተጠባባቂ ግብ ጠባቂ ነው። Van Dijk wins the header for Liverpool. ያለውን ጭላንጭል እድል መጠቀም Liverpool attacks now. ከዚህ ቀደም በሊቨርፑል ታሪክ ማይክል ኦዌን በላይ ካስቆጠሩ 10 ግቦች መካከል አንዱ ማይክል ኦዌን ነው። አህንራሽ ነው 200 ግቦች ማስቆጠር የቻለው። እስኪ ወድ ኤሌት አሻማ ዲያስ That's a good claim. ግን ጆርን ባርነስ አህንራሽ የምታስታውሳቸው እስኪ ስለነሱ ይጻፍ ይገመት። Subs made a difference for በሁሉም Gomez has done well at right ውድድሮች ላይ ሊቨርፑል 200 ግቦች አስቆጥሯል። ሞሳላ የኛን ያባይን ውሃ ጠጥቶ ያደገው ግብፃዊ ተጫዋች ሞሐመድ ሳላ Heard an interview with him the other day where he said ጨዋታው ጀምሯል። ቅጣት ተሰጥቷል። ትሬንት አሌክሳንደር አርኖልድ ጎሜዝ ጆ ጎሜዝ ኮዲ ጋፖይ ኮዲ ጋፖይ ኤሌት ትሬንት ሊቨርፑሎች የክሪስታል ፓላስን በር ለመክፈት ዳግም ጆ ጎሜዝ ትሬንት በቀጥታ የሚመታ ይመስላል። 10 ደቂቃ ጭማሪ 6 ብያቸው ነበረ። 4 ሳላ ኮዲ ጋፖይ ጎሜዝ ሳላ ጆንስ ጥሩ ነበረ። 10 minutes against 10 men for Liverpool to try and ክሪስታል ፓላሶች በራሳቸው ሜዳ ላይ ይገኛሉ። አሁን አጥሮታል። ጎሜዝ ኮዲ ጋፖይ ጎሜዝ አልተናበቡም ነበረ። ሞሳላ 10 ኤሌት ሊቨርፑል ጎል ሁለተኛውን ጎል አስቆጠሩ ሊቨርፑሎች። ምን አይነት የጨዋታ ትዕይንት ነው! ሊቨርፑሎች ወደ ጨዋታ መሪነት ተመለሱ። የፕሪሚየር ሊጉ አናት ላይ ተቀመጡ ቀዮቹ ሊቨርፑሎች። አንገታቸውን ደፍተዋል። ሁለት ወደ መሃል ወሰደው መታው። ጥብቅ ነው ምቱ። ግራ የጎል አቅጣጫ ላይ ነው የመታው። የሊቨርፑል ደጋፊዎች ህብረ ዝማሬያቸውን ማሰማት ጀመሩ። Remy Matthews didn't have that much of a chance of saving it. It's a first goal of the season. ሊቨርፑሎች ክሪስታል ፓላሶች በጆርዳናዩ ኤሌት ጆንስ የጨዋታ ቀያሪዎች ሁለቱ የ8 ቁጥር ተጫዋቾች ከተቀየሩ በኋላ ሊቨርፑል 91ኛው ደቂቃ ላይ ግብ አስቆጥሯል። የሊቨርፑል ደጋፊዎች ሻምፒዮን ሊቨርፑል ገማቾቻችን የተሳካላቸው ይመስላል። 2-1 ብለው ነበረ። አሁን ደስታው ተቀይረው የሊቨርፑል ደጋፊዎች ዝማሬያቸውን እያሰሙ ይገኛሉ። ሊቨርፑል መሪ ሆኖ የፕሪሚየር ሊግ አናት ላይ ተቀመጡ። አስቶን ቪላ ከአርሰናል ጨዋታቸውን እስኪያደርጉ ድረስ ሊቨርፑል ምን አይነት ጨዋታ ቅልበሳ ነው!
This is how the table would look if it stayed like this with Liverpool out in front. Of course, plenty of football left to be played this weekend for the other teams involved. Manchester City, by the way, their assignment this weekend is away to Luton Town, which we've learnt is no easy fixture. By the way, Liverpool, throughout the course of this game, have had 2 shots on target and scored with both of them. ያረጋግጣል። ኤሊዮት የራሱን ድንቅ ብቃት ተጠቅሞ ያስቆጠራት ድንቅ ጎል ነች። ከግራቪ በጣም በሚገርም ሁኔታ ነው ጎሏን ማስቆጠር የቻለው። በቀጣዮቹ ደቂቃዎች ውስጥ ምን አይነት እንቅስቃሴዎችን ያሳያሉ የሚለው ነገር ይጠበቃል። ሆኖም ግን ጭማሪው 10 ደቂቃ 3 ደቂቃውን እስካሁን ተጠቅመዋል። ሁለቱ ቡድኖች 7 ደቂቃ ይቀረዋል። በተለይም ተቀይሮ የገባው ተጫዋች ጥሩ ሙከራን መልሶ ነበር። ሁለተኛ ላይ የተሞከረው ጎል ግን ጆ ጎሜስ ኤሌት ምርጥ ሆኗል። ኤሌት በግራ መስመር ላይ ሊቨርፑል ከጨዋታ ውጪ ሶስተኛው ጎል ከተቆጠረ በኋላ ኦፍሳይድ ተብሏል። ሊቨርፑሎች ኦፍ ሆኗል። ትዕይንተ መስኮታችን ላይ 1-1 ይል ነበረ። አጻጻፉ ግን ያሳስታል። ሊቨርፑሎች 1-1 ትዕይንተ መስኮታችን ላይ አሁንም አልተጻፈም። ቫርቺክ ወንድማገኝ አሁን ነው ገና 2-1 የተባለው ትዕይንተ መስኮቱ ላይ 1-1 ነበር የሚለው Crystal Palace debut late on here. Will Hughes goes off. First appearance in the Premier League for Ozo. Let's see what he can come up with if he gets a touch in what little time remains. Leos Diaz ኳስ ይዟል በቀይ መስመር ላይ ሌዎስ ጎሜስ ተቀይሮ የገቡ ተጫዋቾች ኤሌት ኳስ መልሷል። ሆዴ ጋፖይ ትሬንት አሌክሳንደር አርኖልድ ደቤሌዎስ ከ10 ደቂቃ 5 ደቂቃ ሄዷል። ጨዋታው ቀጥሏል። ሊቨርፑል 2 ሰለርስ ፓርክ ላይ ክሪስታል ፓላስ 1-0 አንድ ጎል አስቆጥሮ ለ1 ሆኗል። ከ1-0 ሊቨርፑሎች 2 አከታትሎ ባስቆጠሯቸው ግቦች 2-1 ጨዋታውን እየመሩ ይገኛሉ። ይጻፍ ይገመት የምሽት ጨዋታዎች ማንቸስተር ዩናይትድ ከበርነማውስ፣ አስቶን ቪላ ከአርሰናል የሊቨርፑል ደጋፊዎች ደስታቸውን እየገለጹ ነው። ሜዳውን እያሞቁት ይገኛሉ። ሜዳውን እያሞቁት ነው። ይህ ለጆርዳን አዮ ኢብራሂም ኮናቴ ጆንሰን ይዞታል። ጆንስ ተይዟል። ሊቨርፑሎች ቅጣት ምቱን አንመታም የሚሉ ይመስላል። ሰዓት ለማባከን ምክንያቶች ማዘግየትና ውጤቱን አስጠብቆ መውጣት ይፈልጋሉ። ይህን ውጤት አስጠብቆ የሚወጡ ከሆነ ቀደም ሲል እንዳነሳ ነው የሊጉ አናት ላይ የሚቀመጡበት ውጤት ነውና ከዚህ አንጻር በምንም አይነት መንገድ አድርገው ይህን ውጤት አስጠብቆ መውጣት ሲፈልጉ ታሊያም ደግሞ ተጨማሪ ጎል ማስቆጠር። ጨዋታው ቀጥሏል። በቀሪ ሽርፍራፊ ደቂቃዎች ምን ሊፈጠር ይችላል? እግር ኳስ ነው፣ የሚፈጠረው አይታወቅም። በምሽቱ ጨዋታ ማን ሊያሸንፍ ይችላል? ይገመት፣ ይጻፍ። ሲሚካስ በቀላሉ ነጠቁት፣ በቀላሉ ተነጠቀ። ክሪስታል ፓላሶች 97 ደቂቃ ተሻግረዋል። ወደ 98 የተጠጋ ነው። ጆ ጎሜስ ትሬንት ጆንስ ዲያዝ ቢጫ
የሚሰጡ ይመስላል። ቢጫ ካርድ getting yellow card. It's all happened Oh. today, hasn't it? አንደርሰን ቢጫ ካርድ 2 yellows equals a red. ጃኪም አንደርሰን Yeah, that's late, isn't it? በጉዳት በርካታ Frustration from Joachim Andersen. ጆርዳናዩ በሁለት ቢጫ You couldn't ካርድ blame him for that, could you? አንደርሰን Desperately disappointed ተጫዋች that ተጎድቶባቸዋል። they're not going to get ክሪስታል anything from ፓላስ this match. ግብ It doesn't ጠባቂያቸው appear ጭምር they're gonna get የተጎዳው anything from this match. 'Cause the በማዕበል effort ውስጥ has been ያለ tremendous, but የሚናጥ ቡድን ሆኗል። ክሪስታል ፓላስ ብራሂም ኮናቴ There's Gomez. ቀያዮች ሊቨርፑሎች Who really could ጎሜዝ concentrate on ኤሌት just keeping the ball, but ኤሌት it's not really in their መሀል DNA. ለመሀል They ሾልኮ just ወጣ። want to keep on attacking ኤሌት and ሞሳላ attacking. Salah does keep it in ሞሳላ play, but በቀላሉ only for Gehi, really. ነጠቋቸው። ክሪስታል ፓላሶች ጥፋቱ ከባድ ነው። ቢጫ ካርድ አንድሬ ማርሌ ጆ ጎሜዝ ተመላላሽ ቢጫ ካርድ ተመልክቷል። ከባድ ፎል ነበር የሰራው። ጨዋታው በዚህ ውጤት የሚጠናቀቅ ከሆነ ሊቨርፑሎች እስከ ምሽት የፕሪሚየር ሊግ ዋናት ላይ ይቀመጣ ያለው 98ኛው ደቂቃ ላይ ደርሰናል። ማቴታ ክሪስታል ፓላሶች በቀኝ መስመር ላይ ፓላሶች ዲያስ ይሄ ያደጋል። ቢጫ ካርድ ወንድማገኝ ዲያስ Yeah, this is the game for Crystal Palace. Mark Gurley telling him to slow it down. He's just making his way into the box. ቶሎ በእርግጥ ጨዋታው ግጭት ያለበት ጨዋታ ነው። ከዚህ አንጻርም ቢጫ ካርዶችን ብንመለከት አይገርምም። ሆኖም ግን ተከታታይ ቢጫ ካርዶችን ነው ላይ እየተመለከተ የምንገኘው። ሰከንዶች ናቸው የቀሩት። ፖሊስ ሊመታ ነው። አደገኛ ቦታ 99 ተሻግሯል። አሁን ወደ 100ኛ ደቂቃ ሮይ ሆርሰን እንዴት ነው ያዩት? ኦሊሴ ወጣ ኦሊሴ ወጣበት። የቻምነስ ጎል ለማስቆጠር አሊሰን ቤከር አወጣቸው። ከጉድ ከማታ አወጣቸው። ኦሊሴ ኦፍሳይድ የማዕዘን ምት ሆኗል። ኦፍሳይድ ይመስል ነበረ። አሊሰን ቤከር አወጣቸው። ሉዊስ ዲያዝ የሰራው ጥፋት ኦሊሴ የማዕዘን ምታቸውን አሁን ክሪስታል ፓላሶች ጥያቄ እያቀረቡ የሚገኙት ፍጹም ቅጣት ምት ነው። የማዕዘን ምት ተመታ
በገዛው ሜዳው 2-1 በሆነ ውጤት ማሸነፍ ችሏል።